ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን ቆያችሁ? በጌታ የተወደዳችሁ ቅዱሳን ተባረኩ፣ ጸጋ ይብዛላችሁ። ኢየሱስ ጌታ ነው። ለዛሬ ቀን ያደረሰን የእግዚአብሔር ስም ብሩክ ይሁን። ተባረኩ። ለጌታ ቃል ጥቂት ደቂቃ ይኑረን። በጌታ ደግሞ በዕለት አንድ ምዕራፍ ማንበብን አትዘንጉ። ኢየሱስ ጌታ ነው። በየዕለቱ አንድ ምዕራፍ በምታነቡበት ጊዜ ለነፍሳችሁ ታተርፋላችሁ። አእምሯችሁ ያለ እረፍት ይቀመጣል። ወደ ጌታ ይበልጥ መጠጋትን እየተማረን ነው የምንሄደው። ተባረኩ። ጌታ ኢየሱስ ይባርካችሁ። ወደ ዛሬው ሐሳብ እንመለሳለን። በረከባል የድል መዝሙር። ጉልበቴ እግዚአብሔር ሆይ እወድሃለሁ። እግዚአብሔር አለቴ መጠጊያዬና ታዳጊዬ ነው። አምላኬ የሚሸሸግበት አለቴ እርሱ ጋሻዬ፣ የደህንነቴ ቀንዴ አምባዬ ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የሞት ገመድ አነቀኝ፣ የጥፋትም ጎርፍ አጥለቀለቀኝ። የሲኦል ገመድም ተጠመጠመብኝ፣ የሞት ወጥመድም ተጋረጠብኝ። በተጨነቀው ጊዜ እግዚአብሔርን ጠራሁት፣ እንዲረዳኝ ወደ አምላኬ ጮኽኩ። እርሱ ከመቅደሱ ድምፄን ሰማ፣ ጩኸቴንም ከፊቱ ደረሰ፣ ወደ ጆሮም ገባ። ምድር ተንቀጠቀጠች ተናወጠችም፣ የተራሮቹ መሠረት ተናዶ ጌታም ተቆጥቷልና ተንቀጠቀጡ። ከአፍንጫው ጢስ ወጣ፣ የሚንበለበለው እሳትም ከአፉ፣ የፋምም ነበልባልም ከእርሱ ፈለቀ። ሰማያትን ሰንጥቆ ወረደ፣ ከእግሩ በታች ጥቁር ደመና ነበረው። በኪሩቤልም ላይ ተቀመጠ፣ በረረ። በንፋሱ ክንፍ መጣ፣ ጨለማው መሰወሪያ በዙሪያ አደረገው። በዝናብም አዘል ጥቁር ደመና ተሸፈነ። በፊቱ ካለው ብርሃን የተነሳ ደመናም የበረዶ ድንጋይ መብረቅም መጣ። እግዚአብሔር ከሰማይ አንጎደጎደ፣ ልዑሉ ድምፁን አስተጋባ። ፍላጻውንም አፈናጠሮ በተናቸው፣ መብረቅንም አዘግዶ አሰናዳቸው። እግዚአብሔር ሆይ ከተገጻጽ የተነሳ ከአፍንጫ እስትንፋስ የተነሳ የባህር ወለል ተገለጠ። የዓለም መሰረቱ ራቁቷን ቀረ። ከላይ እጅ ወደ ታች ዘርግቶ ያዘኝ፣ ከብዙ ጥልቅ ውሃ አወጣኝ። ከኃይለኛው ጠላቶችም አዳነኝ። ከእኔም የሚበረቱ ባለ ወንጦችንም ታደገኝ። እርሱ በመከራዬ ቀን መጣብኝ፣ እግዚአብሔር ግን ደጋፊ ሆነኝ። ወደ ሰፊ ስፍራ ወጣኝ፣ ደስ ተሰኝቶብኛልና አዳነኝ። እግዚአብሔር እንደ ጽድቅ መልሶልኛልና እንደ እጁ ንጹሕና ከፍሎልኛልና። የእግዚአብሔር መንገድ ጠብቀዋለሁ፣ አምላኬንም በመተው ክፉ አላደርገውም። ሕጎቹንም ሁሉ በፊቴ ናቸው፣ ስርዓቱንም ከፊቴ አላርቅም። ፊቱን ነቀፋ አልነበረብኝም። ራሴንም ከኃጢአት ጠብቃለሁ። እግዚአብሔር እንደ ጽድቁ መጠን በፊት እንደ እጁ ንጹሕ ከፍሎልኛል። ከታማኝ ጋር ታማኝ ሆናለሁ፣ እንከን ከሌለበት ጋራ እንከን አልባ ሆናለሁ። እግዚአብሔር ያጽድቀን። ተባረክ።